አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ ለየት ባለ ሁኔታ ስለ ወሳኝ ስለሆነ ሱፐር ፉድ ስለ እርድ ይሆናል። ስለዚህ እርድ ሻይ ስለምንለው ይሆናል ዛሬ በዛሬው ቪዲዮ ይዤላችሁ የመጣሁት። እንግዲህ የዚህ እርድ ሻይ ጥቅሞች ለጤናችን ብዙዎቻችን አናቅም፣ ምን ያክል ጠቃሚ እንደሆነ፣ የዚህ እርድ ሻይ አዘገጃጀት ምን ይመስላል፣ እንዲሁም ደግሞ ጥቅሞቹ ለጤናችን እኛ እንግዲህ ከምናስበው በላይ የዚህ እርድ ሻይ እንዴት ደግሞ አዘገጃጀቱ ደግሞ ሳይንሳዊ በሆነ አዘጋጅተን እንዴት አድርገን መጠቀም እንችላለን፣ እንዴት አድቫንቴጁ መጠቀም እንችላለን የሚለው ነግራችኋለሁ። እንዲሁም ደግሞ አወሳሰዱ እንዴት ነው፣ በተለይ የእርድ ሻይ ስንወስድ እንዴት አድርገን ነው መውሰድ ያለብን የሚለውን፣ እንዲሁም ደግሞ መጨረሻ ላይ ጥንቃቄዎች፣ በተለይ የእርድ ሻይ መጠቀም የሌለባቸው ሰዎች አሉ ወይም ደግሞ የተከለከሉ ማለት ሪስክ ውስጥ እንዳይገቡ ከጥቅሙ ጉዳቱ እንዳያመዝን ማለት ነው። ስለዚህ እነዚህንም ሰዎች እነማን እንደሆኑ ነግራችኋለሁ ማለት ነው። ስለዚህ ቪዲዮውን ደግሞ ለብዙ ሰዎች እንዲደርስ ሼርና ላይክ ማድረጋችሁን አትርሱ። እንዲሁም ጥያቄዎች ካሏችሁ ኮሜንት ላይ ማስፈር ትችላላችሁ፣ የቪዲዮ አዘጋጅላችኋለሁ። ለቻናሌም ደግሞ አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ በማድረግ እኔ የምለቀውን የዚህ ነፃ የሆነ ጠቃሚ የጤና መረጃዎችን መከታተል ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን ነው የምንገባው። እርድ እንግዲህ በተለይ በሩቅ ምስራቅ ዓለም በጣም ፌመስ ነው። ከብዙ ሺህ ዓመታት በፊት ጥቅሙን አውቀው እንግዲህ ምግቦቻቸው ላይ በተለይ ህንዶች በተለይ በዚህ ይታወቃሉ፣ በእርድ ማለት ነው። ከፍተኛ የሆነ ኤክስፖርት የሚያደርጉትም እነሱ ናቸው። ለምግባቸው ላይ ኪውሪ የምንለው ኢንዲያን ኪውሪ የምንለው ምግብ፣ እንዲሁም ደግሞ ለቀለም ሊሆን ይችላል ምግብ ፉድ ከለሪንግ ሊሆን ይችላል፣ የተለያዩ ለቀለምነትም ይጠቀሙበታል በተለያዩ ሀገሮች በሩቅ ምስራቁ። ለውበት በተለይ በውበት በመላው ዓለምም አሁን ፌመስ እየሆነ ነው ማለት ነው። በተለይ በምዕራቡ ዓለም አሁን ጥቅሙን እየተረዱ በሳይንስ መልኩ ኦልሞስት በተለይ በቅርብ ጊዜ ከ6000 በላይ ሳይንሳዊ ጥናቶች ተካሂደዋል፣ በተለይ በምዕራቡ ዓለም ማለት ነው። የእርድን አስደናቂ የሆኑ የጤና ጥቅሞችን በመረዳታቸው በከፍተኛ ሁኔታ ጥናት የተደረገበት በምድራችን ላይ ትልቁ ጥናት የተደረገበት እጽ ይሄ እርድ ነው ማለት ነው። ስለዚህ በብዛት ግን አሁን ብዙዎቻችን ለውበት እንጠቀመዋለን፣ በቤታችን ምግብም ላይ እንደ ቅመማ ቅመም ስለሆነ እንጠቀማለን። ነገር ግን የእርድን ሻይ ብዙ ሰው አይጠቀምም። እኔ ለራሱ ከቅርብ ጊዜ ወዲህ ነው መጠቀም የጀመርኩት ማለት ነው፣ ጥቅሙን በመረዳቴ ማለት ነው። ስለዚህ እናንተም ይሄ ነገር ይጠቅማችኋል ብዬ አስባለሁኝ። ይህን ነገር ለብዙ ሰዎችም ኢንፎርም ማድረግ አለባችሁ። የእርድ ሻይ ብዙ ሰዎች ኢንፎርሜሽን ስለሌለን ማዘጋጀት አለብን ማለት ነው፣ ለጤናችን ወሳኝ ስለሆነ። እንግዲህ ይሄ እርድ የምንለው ወደ ሰውነታችን የመመጠጥ አቅሙ ዝቅተኛ ነው፣ ወይም ይሄ ባዮ አቬላቢሊቲው ከአንጀታችን ወደ ደማችን ቶሎ ብሎ ገብቶ ጥቅም ላይ የመዋል አቅሙ ዝቅተኛ ስለሆነ ምን ያስፈልገዋል መሰላችሁ? ቁንዶ በርበሬ መመገብ መቻል አለብን አብረን ማለት ነው። ቁንዶ በርበሬ በተወሰነ መልኩ አዘጋጅተን ያ ደግሞ ጥቅሙን በ2000 እጥፍ ያሳድገዋል። አሁን ጥናቶች ላይ በተደረገ መረጃ መሰረት በ2000 እጥፍ ቁንዶ በርበሬ ሻዩ ጋር ስንጠቀም ማለት ነው። ስለዚህ እሱ መጠቀም አለብን። ሌላው ስብ ነው፣ ጤናማ ስቦች ማለት ነው። ጤናማ ስቦች በተለይ የወተት ውጤቶች የተለያዩ የወተት ውጤቶችን በተለይ ቅቤ ሊሆን ይችላል፣ አሳ፣ እንቁላል፣ ለውዝ፣ አቮካዶ ሊሆን ይችላል፣ ኮኮናት፣ የወይራ ዘይት፣ እነዚህ ስቦችን አብረን መጠቀም መቻል አለብን። ምክንያቱም አብዞርፕሽኑን ወደ ሰውነታችን ጥቅም ላይ የመዋል አቅሙን በከፍተኛ ሁኔታ ስቦች ስለሚጨምሩ ማለት ነው። ስለዚህ እነዚህ መረሳት የሌለባቸው ናቸው። ሌላኛው ሙቀት ማግኘት አለበት። በተለይ ሻይ ስንሰራ የእርድ ሻይ ስናዘጋጅ መካከለኛ የሆነ ሙቀት ማግኘት አለብን። ቢያንስ ከ10 እስከ 15 ደቂቃ የሚሆን ለሙቀት መጋለጥ አለበት። ያ ደግሞ ጥቅሙን ማለት ነው። ይሄ ኩርኩሚን የሚባል ንጥረ ነገር አለው በውስጡ ማለት ነው። ፋት ሶሉብል የሆነ ንጥረ ነገር በውስጡ አለው፣ ኩርኩሚን የምንለው ንጥረ ነገር እርድ ውስጥ ማለት ነው። ይሄ ንጥረ ነገር ነው እንግዲህ ተአምራዊ የሆነ የጤና ጥቅሞችን የሚሰጠን ማለት ነው። ይሄንን ኩርኩሚን የምንለውን ነገር ወደ ሰውነታችን እንዲመጠጥ ከተፈለገ ቁንዶ በርበሬ፣ ጤናማ ስቦች አሁን የነገርኳችሁና መካከለኛ የሆነ ሙቀት ያስፈልጓል። በተለይ ሙቀት ንጥረ ነገሩን በ12 እጥፍ እንዲያድግ ያደርገዋል ለሙቀት ሲጋለጥ ማለት ነው። እና ደግሞ በቁንዶ በርበሬ ውስጥ ያለው ፒፐሪን የምንለው ንጥረ ነገርም እንደነገርኳችሁ በ2000 እጥፍ ይጨምረዋል ማለት ነው ወደ ሰውነታችን የመግባት እድሉን። ስለዚህ ይህን ካልኳችሁ ስለ እርድ እውነታውን ስለ አዘገጃጀቱ ነው የምንጀምረው ማለት ነው። በመጀመሪያ ደረጃ እንግዲህ ጠዋት ላይ የምንወስደው ነገር ነው። ጠዋት ላይ ስንወስድ በተለይ ከ30 ደቂቃ ወይ ከአንድ ሰዓት በፊት ቁርስ ከመብላታችን በፊት ይህንን የምነግራችሁን አዘጋጅተን ብንጠቀም ተአምራዊ የሆነ ጥቅም ማግኘት እንችላለን። የመጀመሪያው አንድ ብርጭቆ ውሃ ለብ ያለ እናዘጋጃለን። ይሄ አንደኛው ነው። ሁለተኛው እርድ አንድ የሻይ ማንኪያ እናዘጋጃለን ማለት ነው። በሶስተኛ ደረጃ ቁንዶ በርበሬ እንደነገርኳችሁ፣ ቁንዶ በርበሬ በ2000 እጥፍ። ቁንዶ በርበሬ ውስጥ ያለው ፒፐሪን የምንለው ንጥረ ነገር ይህንን እርድ ውስጥ ያለውን ኩርኩሚን የሚባለው ንጥረ ነገር በ2000 እጥፍ ወደ ሰውነታችን የመመጠጥ አቅሙን ይጨምራል ማለት ነው። ስለዚህ
ቁንዶ በርበሬ ሩብ የሻይ ማንኪያ የሚሆን መጨመር አለብን ማለት ነው። ከዚያ ማጣፈጫ እንጨምርበታለን ማለት ነው። ማጣፈጫ እንግዲህ ስኳር መጠቀም የለብንም። ስኳር ለጤናችንም ጥሩ ስላልሆነ ሌሎች አማራጮችን መጠቀም እንችላለን። ለምሳሌ ማርን መጠቀም እንችላለን። አንድ የሻይ ማንኪያ ማር መጠቀም እንችላለን። እንዲሁም ደግሞ ስቲቪያም እንደ አማራጭ ስቲቪያ መጠቀም እንችላለን። ስለዚህ እነዚህ ማጣፈጫዎች በመጠቀም በባዶ ሆዳችን ጠዋት ላይ ይህንን ነገር ብንጠጣ በጣም ጥሩ ነው ማለት ነው። ጥቅሞቹን ወደኋላ ላይ ነግራችኋለሁ። አሁን አዘገጃጀቱ ነው መጀመሪያ የምናየው። ይህንን ጧጧት ሁልጊዜ ከምግብ ከመብላታችን ከአንድ ሰዓት ወይም ደግሞ ከ30 ደቂቃ በፊት ይህንን ነገር እንድንወስድ ሳይንስ እንግዲህ ሪኮመንድ ያደርገናል ማለት ነው። ሌላው ማታ ላይስ እንዴት አድርገን ብንወስደው ነው የእርድን ተአምራዊ ጥቅም ማግኘት የምንችለው የሚለውን እንገራችሁ። የመጀመሪያው አንድ ብርጭቆ ወተት ታዘጋጃላችሁ። ወተት እንግዲህ አክቸዋሊ እንደነገርኳችሁ ወተት ስትገዙ ወይም ስትጠቀሙ እነዚህ ሳር ተመጋቢ የሆኑ ወተት ውጤቶችን ብትጠቀሙ ጥሩ ነው። እነዚህ የወተት ምርት እንዲጨምሩ ተደርጎ በመርፌ መልክ ማደለቢያ ተሰጥቷቸው የሚሰጡት ወተት ለጤናችን አደገኛ ነው። በተለይ ለሴቶች ለሆርሞን መዛባት፣ ለካንሰር ያጋልጣችኋል። እሱን መጠንቀቅ አለባችሁ። ከዚያ በተጨማሪ አልመንድ ወተት ምንለዋለን፣ ከእጽዋት የሚገኝ የአልመንድ ወተት መጠቀም ትችላላችሁ። አንድ ብርጭቆ ታዘጋጃላችሁ። ከዛ ፍሬሽ የሆነ የዝንጅብል ዱቄት ሊሆን ይችላል፣ ወይም ደግሞ የዝንጅብል ከትፋችሁ ማለት ነው ፍሬሽ የሆነውን ዝንጅብል ስላይስ ከትፋችሁ ማዘጋጀት ትችላላችሁ። ካገኛችሁ ዱቄቱንም መጠቀም ትችላላችሁ። ሌላው ስብ ያስፈልጋል ብያችኋለሁ። ይህንን እንትኑን እርዱን ወደ ሰውነታችን በደንብ እንዲመጠጥ፣ ምክንያቱም እርድ ውስጥ ያለው ንጥረ ነገር ይሄ ኩርኩሚን የምንለው ፋት ሶልብል ቪታሚን ነው። ፋት ሶልብል ቪታሚን ስለሆነ በስብ አማካኝነት ነው ማለት ነው ወደ ሰውነታችን የሚገባው ማለት ነው። በደንብ አድርጎ ወደ ሰውነታችን እንዲገባ ከተፈለገ ስብ ያስፈልጋል። ለምሳሌ ቅቤ እናዘጋጃለን። የተነጠረ ቅቤ ቢሆን ይመረጣል ማለት ነው። የተነጠረ ቅቤ፣ ኦርጋኒክ የሆነ ቅቤ፣ የወይራ ዘይት፣ የኮኮና ዘይት ሊሆን ይችላል፣ የለውዝ ቅቤም ሊሆን ይችላል። አክቹዋሊ ይህም ስብ ስለሆነ ጤናማ ስብ ስለሆነ ማለት ነው። ስለዚህ እነዚህን ማዘጋጀት በተለይ ቅቤ ቢሆን የተነጠረ ቅቤ አሁን በጣም አሪፍ ነው እሱ። ይህንን መጠቀም ትችላላችሁ፣ አንደኛው ማለት ነው። ሌላው እርድ ነው። እርድ አንድ የሻይ ማንኪያ ያስፈልጋችኋል ማለት ነው። እርድ አንድ የሻይ ማንኪያ፣ ቁንዶ በርበሬ ሩብ የሻይ ማንኪያ ያስፈልጋል። ቁንዶ በርበሬ እንደነገርኳችሁ አብዞርብሽኑን ስለሚጨምር ማለት ነው። ቁንዶ በርበሬ ሩብ የሻይ ማንኪያ፣ የቀረፋ ዱቄት ሲናመን ሩብ የሻይ ማንኪያ እናደርጋለን ማለት ነው። ግማሽ የሻይ ማንኪያ እናደርጋለን። ከዚያ ማጣፈጫ ደግሞ እንደነገርኳችሁ ማር ወይም ደግሞ ስቲቪያ መጠቀም ትችላላችሁ መጨረሻ ላይ ማለት ነው። ስለዚህ አሁን ምንድን ነው የምታደርጉት? እነዚህን ካቀላቀላችሁ በኋላ ቢያንስ ከ10 እስከ 15 ደቂቃ ማፍላት መቻል አለባችሁ ማለት ነው። በደንብ መፍላት አለባችሁ። ቅድም ላይ እንደነገርኳችሁ ይሄ እርዱ በደንብ አድርጎ እሳት ሲመታው ነው በተወሰነ መካከለኛ የሆነ ሙቀት ከ70 እስከ 80 ዲግሪ ሴልሺየስ የሚሆን መካከለኛ የሆነ ሙቀት ሲያገኝ ነው ማለት ነው። በ12 እጥፍ ባዮ አቬሌቢሊቲ ይጨምራል ማለት ነው። ስለዚህ ይሄ ደግሞ በጣም ጠቃሚ ነገር ነው ማለት ነው። ስለዚህ ይህንን ካፈላችሁ በኋላ መጨረሻ ላይ ታቀዘቅዙታላችሁ ማለት ነው። ከቀዘቀዘ በኋላ በተወሰነ መልኩ ከቀዘቀዘ በኋላ ማር መጨመር ትችላላችሁ። ማርን ለሙቀት ማጋለጥ አይቻልም። እያፈላችሁ ማርን ሙቀት ላይ ማድረግ አይቻልም። ፈላ ውሃ ላይ ሳይሆን የቀዘቀዘው እንትን ላይ ነው ማለት ነው መጠቀም ያለባችሁ። ስለዚህ ማሩን መጨረሻ ላይ ወይም ደግሞ ስቲቪያ መጠቀም ትችላላችሁ። ስቲቪያም እንደ አማራጭ በማር ቦታ መጠቀም ትችላላችሁ። ስለዚህ ይህንን ተአምራዊ የሆነ ጎልደን ሚልክ ይባላል። እንትኑ በሳይንሳዊ ስያሜው ማለት ነው ጎልደን ሚልክ ወይም ደግሞ ወርቃማ ወተት ይባላል ማለት ነው። በጣም አስገራሚ የሆነ የጤና ጥቅሞች ነው ያሉት። በተለይ ከመተኛታችሁ ከአንድ ሰዓት በፊት ይህንን ነገር ብትጠጡ እዚህ ጋር የምነግራችሁን ጥቅሞች 100% ማግኘት ትችላላችሁ ማለት ነው። 100% ማግኘት ትችላላችሁ። ስለዚህ ይህንን ካዘጋጃችሁ በኋላ አሁን ቀጥታ ወደ ጥቅሞቹ ነው ማለት ነው የምንሄደው። ጥቅሞቹ ነው የምናየው። በመጀመሪያ ደረጃ በሽታ የመከላከል አቅማችንን ወይም ደግሞ ኢሚኒቲያችንን በከፍተኛ ሁኔታ ይጨምራል። በተለይ ጉበትን ማለት ነው። ጉበት የተለያዩ ኬሚካሎች፣ መርዛማ ነገሮችን በየዕለቱ ወደ በሺህ የሚቆጠሩ መርዛማ ኬሚካሎችን፣ ቫይረሶችን፣ ባክቴሪያዎችን ከምግብ ማጣፈጫ ማቅለሚያዎች ጋር በምንወስዳቸው አልኮልም ሊሆን ይችላል እነሱ ዲቶክሲፋይ ስለሚያደርግ እሱን ያግዛል። በተለይ ግሉታታዮን የሚባለው ንጥረ ነገር ጉበታችን እንዲያመርትና በቀላሉ በሽታ የመከላከል አቅማችን እንዲጨምር ከፍተኛ አስተዋጽኦ ያደርጋል ማለት ነው። በተለይ ማታ ማታ ላይ ይህንን ነገር እየጠጣን የምናዘወትር ከሆነ ልንተኛ ስንል በጣም አስገራሚ የሆነ ለውጥ ነው የምናገኘው ማለት ነው። በሽታ የመከላከል አቅማችን ይጨምራል። ሌላኛው የደም ዝውውር ችግሮችን ማስወገድ እንችላለን። እንግዲህ የደም ዝውውር ችግሮች ብዙ ናቸው። በተለይ የደም ስኳራችን መጠን ከፍተኛ ከሆነብን የስኳር በሽታ ችግር ላለብን ሰዎች ይመከራል። በተለይ እዚህ ውስጥ ያሉት ዝንጅብል ሊሆን ይችላል፣ ቀረፋ ሊሆን ይችላል፣ እርድ በጣም ተአምራዊ የሆኑ ኮምባይኔሽን ናቸው ማለት ነው። እነዚህ ለደም ስኳር ችግር ላለብን ሰዎች በጣም ወሳኝ ናቸው። የደም መርጋት ችግር ላለብን፣ ለኮሌስትሮል ችግር ላለብን፣ የደም ዝውውር ችግር በአጠቃላይ ከልብ ጋር ሊሆን ይችላል፣ ከአልዛይመር ችግሮችም ጋር ተያያዙ የደም ዝውውር ችግሮችን በከፍተኛ ሁኔታ እንደሚቀርፍ በተለያዩ ጥናቶች ተመስክሮለታል ማለት ነው። ስለዚህ ይህንን አድቫንቴጅ መጠቀም አለብን ማለት ነው፣ ሁላችንም ማለት ነው። ሌላኛው የመገጣጠሚያ ህመምን ያስታግሳል። ይሄ ደግሞ የቅርብ ጊዜ በካናዳ ውስጥ በተደረገ ጥናት ከማስታገሻ መድኃኒቶችን የተወሰኑ ሰዎችን ሰጥተው የተወሰኑትን ደግሞ የእርድ ይህንን የነገርኳችሁን ጁስ ማለት ነው ይህንን የእርድ ሻይ ሰጥተው
በተለያየ ኮንትሮል ግሩፕ አድርገው አወዳድረው ከማስታገሻ ከተሰጡት ይልቅ በማስታገሻ ለምሳሌ እነ አይቡፕሮፌን፣ ዳይክሎፌናክ፣ የስቴሮይድ መድኃኒቶች ሊሆኑ ይችላሉ። እነሱ ከተሰጡት ይልቅ የእርድ ሻይ የጠጡት ከፍተኛ የሆነ የመገጣጠሚያ ህመም፣ በተለይ የጀርባ ህመም፣ ይሄ ሮማቶይድ አርትራይተስ፣ ኦስቲዮ አርትራይተስ የምንላቸው የመገጣጠሚያ ህመም ችግሮችን በከፍተኛ ሁኔታ በተሻለ ሁኔታ እንደውም የጎንዮሽ ሳይኖር በከፍተኛ ሁኔታ ለውጥ እንዳመጡ ጥናቱ አሳይቷል ማለት ነው። ስለዚህ አሁን ብዙዎቻችን የመገጣጠሚያ ህመም አስቸገረን እያለ እንቸገራል። በተለይ የወገብ ህመም ችግር ላለብን ሰዎች፣ የመገጣጠሚያ ህመም፣ የእሪህ ህመም ችግር ላለብን ይህንን መጠጥ በተለይ ማታ ማታ የሚጠጣውን ብታዘወትሩ እመኑኝ እንደው ለውጥ ታገኛላችሁ ማለት ነው። ይሄ ሳይንሳዊ ኤቪደንስ ስለሆነ ምንም ማጋነን አይደለም ማለት ነው። ሌላው የመተንፈሻ አካላትን ችግሮች እንደሚቀርፍ አሁንም እንደነገርኳችሁ ከ6000 በላይ ሳይንሳዊ እና የተመዘገቡ ጥናቶች ተካሂደዋል። በዚህ በእርድ ዙሪያ ለመተንፈሻ አካላት በተለይ ለአስም ችግር ላለባቸው፣ የሳይነስ ችግር ላለባቸው፣ ከጉንፋን ጋር የተገናኙ ችግሮች አሁን እነዚህ አኪዩት የሆኑ ቫይረስ ሊሆኑ ይችላሉ፣ የባክቴሪያ ኢንፌክሽን፣ የሳምባ ምች ሊሆን ይችላል። የሳይነስ ችግር ላለበት በተለይ ለአለርጂክ እና ለአውቶ ኢሚዩን በሽታዎች በተለይ የመተንፈሻ አካላት ችግር ላለባችሁ፣ እኔ ለራሱ የተወሰነ የአለርጂ ችግር ነበረብኝ። ሕክምና ቦታ ላይ ያለ አለርጂዎች በብዛት ስለምንጋለጥ እዛ አለርጂ ችግር ነበረብኝ እና ይህንን መጠጥ ከወሰድኩ በኋላ እኔ ለማጋነን ሳይሆን ትቶኛል፣ የአለርጂ ችግር ማለት ነው። በተለይ ላይኛው ብሮንካይተስ የምንለውን አለርጂ የተለያዩ ሽታዎች ሲሰታችሁ በተደጋጋሚ ያማችሁ ከሆነ ለዛ መፍትሄ ነው። እኔ ለራሱ ለውጥ ሰጥቶኛል ማለት ነው ይሄ ነገር ማለት ነው። ስለዚህ የመተንፈሻ አካላት ችግር ላለባችሁ ተጠቀሙበት። ሌላው የቆዳና የፀጉር ጤንነትን ይጠብቃል። ይሄ ምንም የምታውቁት ነገር ነው። ሴቶች በተለይ ይህንን ነገር ትጠቀማላችሁ። ቆዳ ላይ በተለይ የብጉር ችግር ላለባቸው፣ የማዲያት ችግር ላለባቸው፣ የቆዳ ማርጀት መሸብሸብ ላለባቸው፣ ቆዳ ላይ የተለያዩ የቆዳችን ላይ ችግሮች እነ ሶሪያሲስ፣ ደርማታይተስ፣ የቆዳ ላይ ማሳከክ፣ የመብላት አለርጂ ላለባቸው ሰዎች በጣም ተአምራዊ የሆነ ለውጥ ነው የምታገኙት ማለት ነው። በተለይ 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 ለቆዳችሁ ማለት ነው፣ ለውበትም ሊሆን ይችላል። ጤንነትን ለመጠበቅ እርድ፣ ማር፣ እርድ አንድ የሻይ ማንኪያ ማርማ አንድ የሻይ ማንኪያ አድርገው ደግሞ አንድ ካፕ አድርጋችሁ ይህንን ብትጠቀሙ በተለይ ለውበት ሊሆን ለምትፈልጉ ማለት ነው እና ደግሞ ብጉር ማድያት ወይም የፊት ላይ መሸብሸብ ማድጀት ላለባችሁ ይህንን ሶስቱን አደባልቃችሁ ብትጠቀሙ በጣም ተአምራዊ ለውጥ ታገኛላችሁ ማለት ነው። ሌላው ፀጉርም ላይ ጥቅም እንዳለው ጥናቶች አሳይተዋል። በተለይ በፀጉራችን ስር ያለውን የደም ፍሰትና ኦክሲጅን እንደሚጨምር በተለይ ከኮኮና ዘይት ጋር እርድን ደበላልቀን ማሳጅ ካደረግነው ፀጉራችንን በፎረፎርም ሊሆን ይችላል፣ ቆዳችን ላይ ያለ ፎረፎር ሊሆን ይችላል ፀጉራችን ላይ እንዲሁም መነቃቀል፣ የፀጉር መነቃቀልም ይከላከላል። ይሄ ጥናቶች ያሳዩት ነው የምነግራችሁ ማለት ነው። ስለዚህ ይህንንም ተጠቀሙበት። ሌላው ቦርጭን እንደሚቀንስ ጥናቶች አሳይተዋል። እዚህ ላይ አሁን ለምሳሌ ዝንጅብል ሊሆን ይችላል፣ ቀረፋ ሊሆን ይችላል፣ እርድ በአንድ ሲሆኑ የሰውነታችንን የምግብ እንሽርሽሪት በማፋጠን እንዲሁም ደግሞ የስብ መቃጠልን በመጨመር በከፍተኛ ሁኔታ አስተዋጽኦ ያደርጋሉ ማለት ነው። የደም ግሉኮሳችንን መጠን በመቀነስ ማለት ነው። ስለዚህ ቦርጭንም ደግሞ በተለይ ለዘወትር ከወሰድነው ይህን ነገር በየጊዜው ከወሰድነው ቦርጭንም እንደሚቀንሱ የተለያዩ ጥናቶች አመላክተዋል። አመጋገብን ካስተካከል ቦርጫችንን ማፋጠን እንችላለን ማለት ነው። በተለይ አመጋገብን ካስተካከል ማለት ነው። ሌላኛው ከስነ አእምሮ ጋር የተገናኙ ጥናቶች ነው የተደረጉት። በተለይ ድብርትን መቀነስ ዲፕሬሽን፣ በተለይ አሁን በአሁኑ ሰዓት ብዙዎቻችን በድብርት በጫና በጭንቀት ህይወት ነው እና ብዙዎቻችን የምናሳልፈው ከስራውም ከኑሮውም አንጻር ማለት ነው። ለዚያ መፍትሄ ይሆናል። በተለይ ጧት ጧት ላይ የነገርኳችሁን ነገር እንትን ብላችሁ አዘጋጅታችሁ ጧት ጧት ከምግብ በፊት ብትወስዱ ቀንቀን ላይ ያላችሁን ጫና ይቀንስላችኋል ማለት ነው። በሽታ የመከላከል አቅማችሁንም ይጨምራል፣ ድብርትን ይቀንሳል፣ የማስታወስ ችሎታን እንደሚጨምር ጥናቶች ሚሞሪ እና አልዛይመር የሚሞሪ መቀነስ ወይም ደግሞ የአልዛይመር ችግር የመርሳት ችግርን እንደሚቀንስ ጥናቶች የተለያዩ ጥናቶች አሳይተዋል። የእንቅልፍ እጦት ችግር ላለባችሁ በተለይ ይሄ ማታ ማታ የሚዘጋጀውን አዘጋጅታችሁ ከወሰዳችሁ ማታ ማታ እንቅልፍ የሚያስቸግራችሁ ከሆነ በቀላሉ እንቅልፍ ይወስዳችኋል ማለት ነው። በተለይ ዝጋ የተዘጋጀው የማታ ማታው ነገር እንቅልፍ በቀላሉ ይወስዳችኋል። የምግብ እንሽርሽሪታችሁም በተለይ የሆድ ዕቃ ችግሮች፣ የሆድ ድርቀት፣ የሆድ መነፋት፣ የጨጓራ ቁስለት ሊሆን ይችላል፣ የአንጀት ውስጥ ብግነት ቁስለት ችግር ላለባቸው ማታ ማታ ይህን ነገር እየጠጣችሁ ብተኙ ተአምራዊ ለውጥ ታገኛላችሁ ማለት ነው። ለውጥ ታገኛላችሁ። ሞክሩት። ሞክራችሁ ምንም ዋጋ የሚያስወጣችሁ ነገር አይደለም ማለት ነው። ሌላኛው የካንሰር ሴሎችን እንደሚገል ጥናቶች ያሳየዋል። ይህም አስገራሚ ነው። ይህም ቅርብ ጊዜ ነው ጥናቶች የተደረጉበት። ለካንሰር ታካሚዎችም ይህንን እንዲወስዱ የተለያዩ ጥናቶች እያደረጉ አይጦች ላይም በተሰራ ጥናት የካንሰር ሴሎችን ይከላከላል ፕላስ ይገላል ማለት ነው። በተለይ የቆሽት ካንሰር ወይም ደግሞ ፓንክሪያቲክ ካንሰር፣ የአንጀት ካንሰር፣ የሳምባ ካንሰርን እንደሚከላከል የተለያዩ ጥናቶች አሳይተዋል። ስለዚህ የካንሰር ሴሎችንም ስለሚገድል በጣም ተአምራዊ ጥቅም ነው ያለው። ተጠቀሙበት። ሌላው የሆርሞን መዛባትን ይከላከላል። በተለይ ቀረፋ፣ ዝንጅብልና
እርድ በአንድ ላይ ሲሆን ወተት ጋር ጨምሮ ማለት ነው የሆርሞን መዛባትን ያስተካክላሉ። በተለይ ከወር አበባ መዛባት ጋር የወር አበባ አልመጣም ብሎ ለብዙ ጊዜ ወይም ደግሞ የተዛባ የወር አበባ ላለባቸው ሴቶች ይህንን ብትወስዱ በአጭር ጊዜያት ውስጥ የወር አበባቸው ይስተካከላል። ይሄ ምንም ጥናቶች በተደረጉ ጥናቶች መሰረት የወር አበባ መቅረት ችግር ላለባቸው ፒሲኦኤስ የምንለው ይሄ ፖሊሲስቲክ ኦቫሪያን ሲንድሮም ሊሆን ይችላል፣ የማህፀን ውስጥ እጢዎችም ካሉ እነሱንም በመከላከል በማስወገድ ረገድ ከፍተኛ የሆርሞን መዛባት ችግር ላለባቸው ይወሰዳል ማለት ነው። ስለዚህ ይህንንም ሴቶች በተጠቀሙ ይመከራል ማለት ነው። ሌላው አወሳሰዱ በተመለከተ ነው። መጀመሪያ ላይ እንደነገርኳችሁ አወሳሰዱ በባዶ ሆድ እንዲወሰድ ነው ሪኮመንድ የሚደረገው። እዚህ ጋር የጠቀስኳቸውን ምግቦች እና አንዳንድ ንጥረ ነገሮችን በመጨመር በባዶ ሆድ ጧትም ላይ ማታም ደግሞ ቀደም ብለን በባዶ ሆዳችን ከራት በፊት ብንወስደው ውጤታማነቱን መጨመር ይቻላል። ሌላው የነገርኳችሁ ስንወስድ ከስቦች ጋር መወሰድ አለበት። ስቦች ጋር ማለት ነው በከፍተኛ ፋት ሶሉብል ቪታሚን ነው ይሄ እርድ ውስጥ ያለው ንጥረ ነገር። ይሄ አንቲኦክሲዳንት አንቲኢንፍላማቶሪ የሆነ ኩርኩሚን የምንለው ንጥረ ነገር ፋት ሶሉብል ቪታሚን ነው። ፋት ሶሉብል ቪታሚን ማለት ወደ ሰውነታችን እንዲገባ እንደ ታክሲ ተሸክሞ እሱን የሚወስድ ስብ ያስፈልገዋል ማለት ነው። በውሃ ሳይሆን በስብ ነው ትራንስፖርት የሚያደርገው የሚጓጓዘው ማለት ነው። ስለዚህ ስብ ስንወስድ እንትኑ ጋር እርዱ ጋር በቀጥታ ወደ ሰውነታችን ጥቅም ላይ ሬዲሊ ወዲያውኑ ይገባል። እንደነገርኳቸው የወተት ውጤቶች በጣም አሪፍ ናቸው። በውስጣቸው ስብ አላቸው። ወተት ውጤቶች ቅቤ፣ ወተት ሊሆን ይችላል፣ አሳ፣ የአሳ ውጤቶች፣ እንቁላል፣ ለውዝ፣ አቮካዶ፣ ኮኮናት፣ የወይራ ዘይት፣ እነዚህ ጋር አብረን ብንወስደው እነዚህ ጤናማ ስቦች ጋር ውጤታማነቱን በአንድ ሺህ እጥፍ ትጨምሩታላችሁ ማለት ነው። ሌላው ቁንዶ በርበሬ ነው። ቁንዶ በርበሬም እንደነገርኳቸው በጣም ወሳኝ ነው። በተለይ ወተት ውስጥ ያለውንም ካልሲየም ሊሆን ይችላል እርድ ውስጥ ያለውን ኩርኩም የምንለው ንጥረ ነገር በከፍተኛ ሁኔታ ወደ ሰውነታችን እንዲገባ በ2000 እጥፍ እንደሚጨምረው ጥናቶች ስላሳዩ፣ በተለይ ሰፕልመንቱን አሁን እዚህ ጋር በተፈጥሮ የምንወስደው እንዳለ ሆኖ በሰፕልመንት መልክም ይዘጋጃል። አሁን አክሰሱ ለሌላችሁ ሰዎች ሰፕልመንቱንም ችግሩ በተለይ ችግር ላለባችሁ ደግሞ ሰፕልመንቱን ብትወስዱ ጥሩ ነው። ስለዚህ ሰፕልመንት ስትገዙ ሁልጊዜም ቢሆን ቁንዶ በርበሬ ወይም ደግሞ ፒፐሪን የሚል ንጥረ ነገር የተጻፈበት መሆን አለበት ሰፕልመንቱ ላይ። ያ ነገር ከሌለው ወይ ቁንዶ በርበሬ የተወሰነ ሰፕልመንቱ ጋር ከምግብ ጋር አብላችሁ መውሰድ ነው፣ ወይ ጤናማ ስቦች መውሰድ አለባችሁ። ስለዚህ ሰፕልመንት ላይ መጠንቀቅ አለባችሁ ስትገዙ ማለት ነው። ሌላው በቀን መውሰድ ያለብን ምን ያህል ነው? ምክንያቱም ኦቨርዶዝ ከወሰድ ነው ወይም ደግሞ ከመጠን በላይ ከተባለው በላይ ከተወሰደ ለጤናችን ከጥቅሙ ጉዳቱ ሊያመዝን ይችላል። በእርግጥ ጥንቃቄዎችንና የጎንዮቹን እነግራችኋለሁ። በተለይ ከ500 እስከ 1500 ሚሊግራም በቀን እንድንወስድ ነው ሳይንስ ሪኮመንድ የሚያደርገው ማለት ነው። አንዳንዶቹ እስከ 2000 ቢወሰድ ችግር የለውም የሚሉ አሉ። ነገር ግን ያንን ከፍተኛ ሪስክ ውስጥ ላለመግባት ከ500 እስከ 1500 ሚሊግራም በቀን ዴይሊ አሎያንሳችን የሚመከረው ይሄ ነው ማለት ነው። ስለዚህ ይህንን በቀን መውሰድ እንችላለን። በተለይ በሰፕልመንት መልክ ለምንወስድ 500 እስከ 1000 ሚሊግራም በቀን መውሰድ እንችላለን። በቀን አንዴም ሊሆን ይችላል ሁለት ጊዜ ማለት ነው። 500 ሚሊግራም ከሆነ በቀን ሁለት ጊዜ መውሰድ አለብን ማለት ነው። ሌላው እንደነገርኳችሁ አንዳንድ ብርጭቆ ብንወስድ ይሄኛው በቂ ነው ማለት ነው በቀን። ሌላው አሁን ጥንቃቄዎች ነው፣ ዋናው ነገር ጥንቃቄ ነው ሪስክ ላለመውሰድ ማለት ነው። በተለይ የመጀመሪያው ጥንቃቄ ማድረግ ያለባችሁ ይህንን ተአምራዊ የሆነ ነገር ስትጠቀሙ እርጉዝ ሴቶች ይህንን ነገር እንዲወስዱ አይመከርም ማለት ነው። ምክንያቱም ቅድም ላይ እንደነገርኳችሁ የወር አበባ ወይም ደግሞ የማህፀን ቁርጠት እንዲኖርና ፔሪድ እንዲመጣ እንዲውስ ያደርጋሉ። በተለይ እነዚህ እርድና ዝንጅብል፣ ቀረፋ በአንድ ላይ ከተወሰዱ የወር አበባ እንዲመጣ ስለሚያደርጉ ደም ደግሞ ማህፀን ደም እንዲፈስ ስለሚያደርጉ ውርጃ ሊያስከትሉ ይችላሉ። እርጉዝ የሆናችሁ ሴቶች ይህንን የእርድ ሻይ እንድትጠቀሙ አይመከርም ማለት ነው። ስለዚህ መጠንቀቅ አለባችሁ። ሌላው መድኃኒት የምትወስዱ ሰዎችም በተመሳሳይ ሰዓትና ቀን ባትወስዱ ጥሩ ነው ይህንን ነገር ማለት ነው። በተመሳሳይ ሰዓት ባትወስዱ ይመከራል፣ ወይም በተለያየ ጊዜ መውሰድ፣ አለበለዚያ ደግሞ ሐኪማችሁ ማማከር መቻል አለባችሁ። ይህን መድኃኒት በተለይ በተለይ የደም እነዚህ ብለድ ሲነር ሜዲኬሽን ምንላቸው አሉ፣ የደም ማቅጠኛ መድኃኒቶች፣ እነሱን ስትወስዱ ምክንያቱም ይሄ እርድ በብዛት ደምን የማቅጠን እንትን አለ ባህሪ አለው። በተለይ የደም መርጋ ችግር ላለባቸው ኮሌስትሮል ላለባቸው ይመከራል ብያችኋለሁ። ነገር ግን የደም ማቅጠኛ መድኃኒት የምትወስዱ ከሆነ ደግሞ ጨምራችሁ ሌላ ዶዝ ደግሞ እርድ የምትወስዱ ከሆነ የደም መፍሰስ ችግር በቀላሉ ይገጥማችኋል ማለት ነው። ደማችሁ በጣም ይቀጥናል ማለት ነው። ስለዚህ የደም ማቅጠኛ መድኃኒት የሚወስዱ ሰዎች እንዲወስዱ አይመከርም። የሃይፐርቴንሽን መድኃኒት፣ የግፊት መድኃኒት እና የስኳር ወይም ደግሞ የስኳር ህመም መድኃኒት የሚወስዱ ኢንሱሊን ሊሆን ይችላል ሜትፎሪን የሚባሉ መድኃኒቶች የምትወስዱ ሰዎች የደም ስኳራችሁ መጠን በጣም ስለሚቀንስባችሁ በተመሳሳይ ሰዓትና ጊዜ መውሰድ አይመከርም ማለት ነው። ሌላው የማስታገሻ መድኃኒቶችም ስትወስዱ ይሄ የእርድ ሻይ እንግዲህ እንደ ማስታገሻ መድኃኒት መሆን ይችላል። እንደውም ብዙ ጥናቶች እንደሚያሳዩ ቅድም ላይ እንደነገርኳችሁ የማስታገሻ መድኃኒቶችን ይበልጣቸዋል ማለት ነው፣ በጥቅም ደረጃ ማለት ነው። ስለዚህ የማስታገሻ መድኃኒት መርፌ፣ ታብሌት ከምትወስዱ ይህንን ሻይ ተዘጋጅታችሁ ብትወስዱ ከወጭም ከምንም ተገላገላችሁ፣ ጥቅም በከፍተኛ ጥቅም ታገኛላችሁ። ስለዚህ የማስታገሻ መድኃኒቶችንና የእርድ ሻይ በተመሳሳይ ሰዓት መውሰድ አይቻልም ማለት ነው። አንደኛው መውሰድ ያለባችሁ ማለት ነው። ሌላው የሆድ ዕቃ ችግር ላለባችሁ ሰዎች ትንሽ ከበዛ በተለይ ችግር ሊያመጣ ይችላል። እዚህ ጋር የነገርኳችሁ መጠኑን ካለፈ በቀን ሶስት ጊዜ ሁለት ጊዜ የምትወስዱት ከሆነ የሆድ ዕቃ ችግር፣ ማቅለሽለሽ፣ ወደታች ወደ ላይ ማለት፣ ጋዝ መብዛት፣ የሆድ መነፋት ችግር፣ የሆድ ድርቀት ሊያመጣ ይችላል። የሰገራ ቀለም ለውጥም ሊያመጣ ይችላል። ወደ ቀይ ወይ ቢጫ የሆነ ሰገራ ሊወጣን ይችላል። አክቹዋሊ እነዚህ ማይነር የሆኑ ሳይድ ኢፌክቶች ናቸው። ያን ያክል መጠኑን በጣም ካልበዛ ከፍተኛ
ጫና ያሳድሩብን ማለት ነው። ስለዚህ እንደዚህ የሆድ ቃ ችግር እንዳያስከትሉብን አንደኛ መጠናቸውን ቀንሰን መውሰድ ነው። ካልሆነ ደግሞ በተለይ ጨጓራ ኬዝ ካለባችሁ ከምግብ በኋላ ከ30 ደቂቃ በኋላ መውሰድ ትችላላችሁ። ሌላኛው አለርጂዎችን ሊፈጥር ይችላል። በተለይ አሁን ቅድም እንደነገርኳችሁ ለቆዳችሁ በተለይ ብዙ ጊዜ ሴቶች ትጠቀማላችሁ፣ እንግዲህ ፊታችሁ ላይ ጸጉራችሁም ላይ ልንጠቀም እንችላለን። አንዳንድ ጊዜ ቆዳችን ላይ ስንጠቀም አለርጂ ሊፈጥር ይችላል ማለት ነው። ስለዚህ አንዳንድ አለርጂ የሚፈጥርባቸው ሰዎች አሉ። ስለዚህ ያንን የሚፈጥርባችሁ ከሆነ ማቋረጥ መቻል አለባችሁ ማለት ነው። ስለዚህ ይህን መጠንቀቅ አለባችሁ ሊፈጥር ስለሚችል። ሌላው ማስወገድ ያለባቸው ሰዎች እነማን ናቸው? የሐሞት ጠጠር ያለባቸው ሰዎች ማለት ነው። የሐሞት ጠጠር ያለባቸው ምክንያቱም ይሄ የእርድ ሻይ እዚህ ጋር የሚዘጋጀው የእርድ ሻይ የሐሞት ፈሳሽን ምርት በከፍተኛ ሁኔታ ይጨምራል። እንደነገርኳችሁ ለጉበታችን በጣም ወሳኝ የሆነ መጠጥ ነውና የሐሞት ፈሳሽን ስለሚጨምር የሐሞት ጠጠር ካለባችሁ ደግሞ ህመማችሁን፣ ስቃያችሁን ይጨምርባችኋል። ስለዚህ የሐሞት ጠጠር ያለባቸው ሰዎች ይህንን የእርድ ሻይ እንዲጠቀሙ አይመከርም ማለት ነው። ስለዚህ ይህንንም ማስወገድ አለባችሁ። ሌላው ከቀዶ ጥገና በፊት ይህንን የሻይ እንዲጠጡ አይመከርም ማለት ነው። ቀዶ ጥገና ለመሰራት አንድ ቀን ወይ ሁለት ቀን ሲቀራችሁ ሊሆን ይችላል። ቀደም ብሎ ይህንን ነገር በደማችሁ ውስጥ እንዲኖር አይፈለግም። ለመሰላችሁ ደም ስለሚያቀጥን ማለት ነው። በከፍተኛ ሁኔታ ደም ስለሚያቀጥን ለደም ፍሰት እና በቀላሉ እንዳይቆም አደጋ ውስጥ ሊጥላችሁ ስለሚችል ኦፕራሲዮን ለመሰራት ለሚፈልግ ሰው ቀድሞ ይሄን ሻይ እንዲጠጣ አይመከርም፣ መጠንቀቅ አለባችሁ ማለት ነው። ሌላው እንግዲህ በብራንድ ደረጃ ሰፕልመንቱን ስትገዙ በብራንድ ደረጃ በተለይ ሰፕልመንቱ ስትወስዱ ነው የጎንዮሾች በብዛት የሚመጡት ማለት ነው። አለበለዚያ ይህንን ተፈጥሯዊ ነገሩን ከተጠቀምን ግን ቤታችን አዘጋጅተን ከተጠቀምን የጎንዮሽ በብዛት አይኖርም። ይሄ ምንም ኢንሲግኒፊካንት ነው የጎንዮሹ ማለት ነው። ነገር ግን አንዳንድ ጊዜ ሰፕልመንቶች ላይ እንግዲህ አንዳንድ ብራንዶች የተለያዩ የማይታወቁ ንጥረ ነገሮችን ለማቆያ ለማቅለሚያ ምናምን ብለው ሊጠቀሙ ይችላሉ እና የጎንዮሽም የሚኖራቸው ለዛ ነው። በብራንድ ደረጃ ሎንግ ቪዳ የሚባል ብራንድ አለ ከእርድ ሰፕልመንቶች ማለት ነው። ሎንግ ቪዳ፣ ሜሪቫ እንዲሁም ደግሞ ቴርማኩሚን የሚባሉ ብራንዶች ያሉት በተለይ ውጭ ላላችሁ ማለት ነው። ይህንን ለማግኘት ተፈጥሮ የሆነውን ካላገኛችሁ እነዚህን ሰፕልመንቶች በብራንድ ደረጃ አሪፍ ናቸው። እነዚህን ገዝታችሁ መጠቀም ትችላላችሁ ካገኛችሁ ማለት ነው። ካልሆነ እንደምንም ብላችሁ በቤታችሁ አዘጋጅታችሁ ተፈጥሮ የሰጠንን ጸጋ መጠቀም መቻል አለብን ማለት ነው። ስለዚህ የዛሬው ቪዲዮ እንግዲህ ይሄ ነገር ቀላል ቢመስልም ለብዙ ሰዎች ግን መፍትሄ ያመጣል ብዬ አስባለሁኝ። ሼርና ላይክ ብናደርግላቸው ጥሩ ነው፣ ይጠቀማል ብዙ ሰው። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።